السلام عليكم ورحمة الله وبركاته. ودنا يتكبراتي جانالاتي تكتاتي إن شاء الله نجدك ياو سمان انتقتنات بسرا قدينا يتقفانا وياو نجدك كلهم يزيخ سودي عربية مهونا بيت مبوطا متنورو ياو يسرام قدينا تقتلاتي مالتنا ماشم عندو يالبتن عندو يقال إنا يتقفانا وزا مكنايتنا مالتنا إن شاء الله بقتاي እንግዲህ ሁሉ ጊዜ መመነዘር ይሆናል ማለት ነው። የዛሬው የመጣሁበት ርዕስ አሁን ባለው ነገር ላይ በዘረኝነትም ሆነ በሃይማኖትም እና ደግሞ በተለያዩ ቦታዎች ላይ በዚህ በመሬት መንቀጥቀጥ የሚሆነው ነገር በመታዩት ነገር እያንዳንዳችሁ ቀልባችሁ ላይ ምንድን ታስባላችሁ? ምንድነው ሐሳባችሁ? የሚል ነው እንግዲህ ያንዱን ሐሳብ አንዱ ሊያቀው አይችልም። እኔም የራሴን ነው ማቀውና ግን የተለያየ ስለሆን እንዴ ሁላችሁም በኮሜንት አስቀምጡልኝ እስቲ የራሳችሁን ሐሳብ ማለት ነው። መሰለን እኛ እኮ በውስጣችን ይሄን እያሰብን ነው በውስጣችን ይሄን እናሰብን ነው የሚለውን አስቀምጡልኝ እላችኋለሁ። እኔ ግን ያው የተለያየ ስለሆነ የኔ ሐሳብ በእውነት እህቶቼ እና ወንድሞቼ የሆነ በቃ ዱንያ የመጨረሻው ላይ የደረሰቻት መስላችሁም ስታስቧት መቼም አላህ ሱብሃነ ወተዓላ ነው ይሄንን ፍቃዱ እሱ ነው። እኔ ስላልኩ ዱንያ መጨረሻው ደርሷል ማለት አይደለም፣ ግን አላህ ሱብሃነ ወተዓላ በሚሰራው ነገርም ሆነ በሚሆነው ነገር እኛም በያዝነው ነገር ሆነ መቼም በላን አላህ የሚያመጣው እኛ በምንሰራው ስራ ነው። እኛ የምንሰራው ስራ ብዙ በላን ያመጣል፣ አፋችን ብዙ ነገር ያመጣል። ብዙ ነገር አፋችን እያወራ ነው ያለው። በቃ አረ እንዲሁ ለአፋችን ቁርአን ካራና ብጭበት ወላሂ እንዲሁ ሴቶችም ሆን ወንዶችም ሆን በቃ የምንናገረውንና ማንናገረውን እንለይ። በቃ ጥሩና መጥፎን እንለይ። እኛ በተናገርነው ነገር፣ እኛ በምንሰራው ነገር፣ እኛ በምናደርገው ድርጊት አገራችንን መጽዋትነት እያስከፈልናት ነው ያለ ነው። እባካችሁን በሚዲያ ላይ ያላችሁ ሰዎች እባካችሁን ለአፋችን ቁርአን ካራ እና ብጭበት። የአፋችን ቁርአን ካራ ማጣት ብዙ ነገር እያሳጣና ያለው በቃ በሆነው ነገር እስኪ ይሄ በሚዲያ ያለን ሰዎች ተኩስ መታኮሳችንን ትተን ለአገራችን ጦለት እናድርግላት። በቃ እያንዳንዳችን እስኪ እስትግፋር እናድርግ። ባለንበት በስራ ቦታችን ስራችንን እየሰራን መቼም ሌላ ቢያቅተን እስተግፍረላህ ለአዚም እስተግፍረላህ ለአዚም ማለት አያቅተንም። እባካችሁን የሰዎችን ቀልብ ከመስበር እንመለስ። የሰዎችን ቀልብ በመሰበርን ቁጥር አላህ ሱብሃነሁ ወተዓላ እየተቆጣብን ነው ያለው። አገራችንን ይሄው እንደምታዩት በቃ ይህን ያክል ሰው ሞተ፣ ይህን ያክል ሰው አሁንማ ብቻ ታንድኛው ብሄር ቁጥር እንዳይበልጥ ነው የተያዝንበት ነገር ማለት ነው። ይህን ያክል ሰው ቆምቷል፣ ይህን ያክል ሰው ቆምቷል፣ ይህን ያክል ሰው ታግቷል፣ ይህን ያክል ሰው በቃ ይሄን የኛ ስራችን። ኧረ እኛ እንኳን እኛ ሙስሊሞች እንኳን በና እንዲሁ እኛ ሙስሊሞች እንኳን ሃይማኖታችን ይከለክላል የዚህ አይነት ነገር። ለምንድን ነው ግን እኛ በዚህ ነገር የተጠመር ነው? እባካችሁን ሁላችሁም በያላችሁበት ጦለት አድርጉ። ምንም ይሄ በእጅ ስርፋው የሚሆነው ነገር አሁን በየሀገሩ የሚሆነው ይሄ የወንጀል ነው። ወንጀላችን በወንጀላችን ልክ አላህ እየቀጣን ያለ እኛ በጦርነቱ በዘረኝነቱ በሃይማኖቱ በሆነ በምክንያት የአላህ ስብሃነ ወተዓላ እያሳየን ያለው። እባካችሁ እናንተ በውጭ ሀገር እንኳን ያለ ነው እንኳን እባካችሁ ተኛት ሀገር ቤት ታለ ነው ሰዎች እኛ እንሻላለን እዚህ ያለ ነው እንላለን። ግን በአሁን ሰዓት ላይ በሚዲያ ላይ በሚታየው ነገር እኛ በልጠን እየተገኘ ነው። እንዲሁም ተኩሱን እኛ እያፋፋምን ያለ ነው። ብሔር ተብሔር እያባላና ያለ ነው። እየተሳደብንን ያለ ነው። ለምን ምን እናገኛለን? አረ በሰው መሞት የሚገኝ ነገር የለም። ተኦሮሞ ዘር ቢሞት፣ ተአማራ ዘር ቢሞት፣ ተማንም በቃ ተማንም ብሔር ብሔረሰብ ቢሞት ለኢትዮጵያ የሚጠቅማት ሰላም ብቻ ነው እንጂ ሞት ምንም አይጠቅማት። እና እባካችሁን እንደው በያላችሁበት የምትሰሙኝ ሁላችሁም እባካችሁን ይሄን ተዘረኝነት ተዝት ከማስጠሌ ነገር ውስጣችሁን አጥቢት ነው የምላችሁ። ያው እንግዲህ ስንጠዲያ ነው መልካምን ነገር የምናገኘው። ሁለት ነገሮች በእኛ ቀልብ ላይ መቀመጥ አይችሉም። ጥላቻና ፍቅር በአንድ ላይ አይቀመጡም። እና ፍቅርን እንላበስ ማለት
ጥላቻ ምንም አይሰራምና በፍቅር ልናሸንፍ እንችላለን፣ ግን በጥላቻ ማንንም ማንም ሊያሸንፍ አይችልምና ሁሉም እኔ ይበለጥ እና ይበለጥ እኔ አሸንፍ እኔ አሸንፍ የሚመጣው ነገር ሁሉ በጣም እየከበደ ነው ያለው። አንደኛ በምንሰማው ነገር በጣም እያዘንን ያለ ነው። እሺም እንደ ሰው እንደ ትክክለኛ ሰው ያው ብታስተነትሩ የሚያስተነትን ሰው የሆነ ሰው ይሄ የመጣው ነገር በጣም ከባድ ነገር ነው። የኛው እንደኛው ሰው የሆኑት እንደኛው ሰው ናቸው። አሁን በየቦታው በዚህ በመሬት እንትን ማለት ያው የሚሞቱ ሰዎች በጣም የሚያሳዝኑት፣ በጣም በምታዩት ነገር በጣም ያሳዝነኛል። እኔ መቼም በእውነት እንቅልፍ የነሳኝ ነገር ቢኖር የዚህ የሰሞኑ የሆነው ነገር በቱርክ ላይ በሌላም ቦታዎች በሚሆኑት ነገሮች በእውነት ላይ እንቅልፍ ነስቶኛል። እና ባካችሁ ደግሞ ለሀገራችንም እኛ እስኪ በውጭ እንኳን ያለ ነው ከአፋችን ላይ ተሰትረን ይህንን በቲክቶክ በፈለግነው ሚዲያ በቃ እንዲያገኘን የምንለፈልፈውን ነገር ለአፋችን ቁርአን ካራ እናበጅበት ነው የምላችሁ። ተሴትም ሆነ ተወንድም በእውነት እኛ በምንናገረው ነገር ነገ ጧት ዴን ሀገራችን ስንገባ መጽዋትነት እናከፍልበታለን። ብዙ ሰዎች እዚህ ሲለፈልፉ ኑረው እዛ ሲሄዱ መጽዋትነት እያስከፈላቸው ነው ያለው። ግን አፋችንም በቃ ቁርአን ካራ እናበጅበት። ለሀገራችንም የሚያስፈልገው የኛ የአፋችን ቁርአን ካራ ነው። ይህ ዝም ብለን እንደምንለፈልፈው ነገር ለሀገራችን አይጠቅማትም፣ ለእኛም አይጠቅመንም፣ ለቤተሰቦቻችንም አይጠቅማቸውም። በቃ ለዘመር አዝማሪያችን አይጠቅሙም። በቃ የሚጠቅመን እኛ ሰላምን መስበካችን ብቻ ነው፣ ሰላምን መፈለጋችን ብቻ ነው ለእኛ ጠቃሚያችን ማለት ነው። አገራችንን አላህ ሰላም ያደርግልን። ለፍተን ለፍተንም ሆነ ዙረን ዙረን መግቢያችን ኢትዮጵያ ናት እና ለኢትዮጵያ ሰላሟን አላህ ይስጣት እላለሁኝ። እና ላይክ ሰብስክራይብ ሸር ማድረጋችሁን እንዳትረሱ። ኢንሻአላህ ቢዝኒላህ በቀጣይ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወአለይኩም ሰላም ወራህመቱላሂ ወበረካቱ።